بسم الله الرحمن الرحيم الحمد لله رب العالمين الصلاه والسلام على رسول الله صلى الله عليه وسلم يتكبر جهود እህቶቼ እንደምን አላችሁልኝ ሰላሙ አለይኩም ወረመቱላሂ ወበረካቱ ብያለሁኝ እንሻላ ዛቱር ረመን ክፍል ስድስት ዛሬም እንሻላ የተለያዩ ጥያቄዎችን ይዤ ቀርባለሁኝ ማለት ነው ከዚያ በፊት ግን እንዴት ነው ረመን ዝግጅት ምን ይመስላል ሁላችንም እየተዘጋጀነህን ትልቅ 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 ጽታችንን ለመቀበል አላህ ያስተካክለን እንሻላ ይህ ረመን ትልቅ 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 የለውጥ የለውጥ መድረካችን እንደሚሆን ተስፋ አደርጋለውኝ ብዙዎቻችሁ ልዩ ረመን እንደምትጾሙ ገምታለኝ እንሻላ አልሐምዱሊላህ እንሻ እንግዲህ አላ በተስፋ ይህንን በናፍቆት የምንጠብቀውን ቀን አላህ በሰላም ያደርሰን ዘንድ አላ ስብን ወተላ ንማጸናለውኝ የተለያዩ ጥያቄዎችን እንሻ ዛሬም እንዳስሳለን የመጀመሪያው ጥያቄ የሚሆነው ሰውየው ጾሙን ለማፍረስ ቁርጠኛ ንያ አደረገ እንበል ነገር ግን ካልበላ ካልጠጣ ጾሙ እንዴት ነው ምን አይነት ያለው እንግዲህ ገና ሲጀመር ያው ንያ ነው ብለናል እንግዲህ ሁሉም ነገር በስልምና እነመልአዕማሉ ብንያት ነው ልባችን ላይ ያለው ንያ ነው የሚወስነው። ነው ሰውየው አለመብላት አለመጠጣቱ ሳይሆን ልቡ ላይ ረመኑን እንዳፈረሰ ካመነ ረመضኑን እንዳልጾመ ካመነ ነገር ግን እና ለመጠጣቱ ረመጣኑን በሕይወት ያቆየዋል ወይ የሚል ነው እስኪ እንግዲህ ይህንን እናየው ጾም ሁላችንም እንግዲህ እንደምናውቀው ንያንና መተውን ያጠቃለለ መሆኑን ተመረናል ማለትም አንየቱ ወልኢምሳኩ ንያና ኢምሳክ ሁለቱ የጦም የጾም የረመናችን ማዕዘናት መሰረቶች እንደሆኑ አይተናል ይህም ማለት እንግዲህ ምንድን ነው አንድ ሰው የሚያስፈጥሩ ነገሮችን በመተው በጾሙ ወደ አላህ መቃረብን ይነይታል ይህ መጀመሪያው ተግባር ነው ስለዚህ ጾሙን ለማፍረስ ቁርጠኛ ውሳኔ ካደረገ ጾሙ ይበላሻል የምንም ትልቅር የለውም። ነገር ግን ይህን ያደረገው በረመዷን ጾም ከሆነ ፀሐይ እስከምጠልቅ ድረስ ኢምሳክ ማድረግ ግዴታ ይሆንበታል ኢምሳክ መታቀብ ግድ ይሆናል ለምን ምን ምክንያት የለውም ያለምንም ምክንያት ነው አንድ ሰው ዝም ብሎ ምክንያት ጾሙን ካበላሸ ኢምሳክ ግድ ነው ዝም ብለሽ አላህን ሳትፈሪ ፈሪ ዝም በግድ የለሽነት ውሃ ጠጥተሽ ጾምሽን አበላሸሽ ይሄ ሌላ ጉዳይ ነው በነገራችን ላይ ጥያቄው ግን ምንም ሳይበላ ሳይጠጣ ነው በንያ አበላሽቶታል ኢምሳክ ማድረግ ግዴታው ነው ምንም ምክንያት ሳይኖረው ስለሆነ ማለት ነው ኢቨን ያለምንም ምክንያት አንድ ሰው መቶ ውሃ ቢጠጣ የምግብ ቢበላ ሸሪያዊ ምክንያት ስለለለው ሙሉ ቀን ሲበላ ይውላል አይደለም ኢምሳክ ማድረግ አለበት መታቀብ አለበት ከምግብ ሙሉውን ቀን ቅድም ትናንትና ያየነው ነገር በሀይድ ምክንያት በወሊድ በማጥባት ምክንያት ግን ይሄ ሸሪያዊ ምክንያት ነው አንዲት ሴት ካፈረሰች በዚህ ምክንያት መብላት መጠጣት ትችላለች ቀኑ ሙሉ ይሄ ግን ምንም አይነት ምክንያት ሳይኖረው ያፈጠረ ሰው ቢያፈጥርም ጾሙን ቢያበላሽም ኢምሳክ ግዴታው ነው ግን አላህን ስለማይፈራ ሲበላ ይውላል ተደብቆም ሲጠጣ ይውላል ይሄ ሌላ ጉዳይ ነው ነገር ግን ቁርጠኛ ውሳኔ ሳያደርግ ላፍርስ አላፍርስ እያለ ካመነታ በዚህ ጉዳይ ላይ እንግዲህ ዑለሞች ኪላፍ አለ ከፊሎቹ ማመንታት ቁርጠኛ የነበረውን ንያውን ስለሚያበላሽ ጾሙ ይበላሻል ብለዋል ማመንታቱ በራሱ ንያውን ስለሚሸራርፈው አደጋ ላይ ስለሚጥለው ጾሙ ተበላሽቷል ላሉ ግማሾቹ ደግሞ ንያውን ለማቋረጥ ቁርጠኛ ውሳኔ እስከሚያደርግ ድረስ ንያው እንደነበረ ስለሚቆይ ጾሙ አይበላሽም ብለዋል እንግዲህ ዑለሞችም የመረጡት ይሄን ነው ቁርጠኛ ውሳኔ ላይ ስላልደረሰ አይበላሽም የሚለው ነው አላኩል ሊሊን ትልቅ አደጋ ነው ጥንቃቄ ልናደርግ ይገባል ማለት ነው ወደ ሁለተኛው ጥያቄ ስንገባ አንድ ጾመኛ እንግዲህ ረስቶ ቢበላ ሁክሙ ምንድን ነው ብዙዎቻችን እዚህ ላይ ያው የምንሳሳትበት ሁኔታ አለ ረስተን ስለበላን በቃ እያስታወስን ወዲያው እያስታወስን አይ ኦልሬዲ ረስቸው የገባ ምግብ ወይም የተጎነጨውት ውሃ ስለሆነ ወደ ሰውነቴ ሊገባ ይገባዋል የሚል የተሳሳተ ግንዛቤ የምንይዝ ነገር አለን ረስቶ የበላ ነቢዩ ለ ላት ወሰላም እንግዲህ ረስቶ የበላ ወይም የጠጣ ጾመኛ ጾሙን ይሙላ አላህ ነው ያበለው ያጠጣው የሚል ሐዲስ አለ ቡኻሪና ሙስሊም ላይ ይሄ ችግር የለውማ ረስተሽ ከሆነ እየበላሽውም ከሆነ ያለው እየበላሽ ካለሽ ግን አንዲት ጉርሻ እንኳ ብትሆን አንዲት ውሃ ከሆነ አንዲት ጉንጭ ከሆነ የተጎነጨሽና ትዝ ካለሽ እዚሁ አፍሽ ላይ ካል ወደ ጉሮሮ ካልወረደ አፍ ላይ ከሆነ ያለው ያ ምግብ መውጣት አለበት መተፋት አለበት ሌላው ከዚሁ ከመብላት ጋር ተያይዞ ረስቱ የሚበላን ሰው ማስታዋሱስ እንዴት ይታያል ነው ይሄ ባየው ሰው ላይ ግዴታ ነው የሚሆንበት ምክንያቱም በጾም እየተበላ ያለው ተግባር ሙንከር የተከለከለ ተግባር ስለሆነ በጾም አሁን ለሰውየው የተፈቀደ ነው ለሚበላው አላ ነው እያበላው ያለው ለሚያው ሰው ግን በጾም ምግብ መመላት እንደሌለበት ሁላችንም እናውቃለን። ጾም እየተበላሸ ነው ሙንከር ነው እየተሰራ ያለውና ማስታወስ ግድ ይሆንበታል ማለት ነው ባክን ጾም ነው ብሎ ሊያስታውሰው ግድ ይላል የተፈቀደ ነገር አይደለም እንደ አጋጣሚ አላህ ያንን ነገር አመሻሽቶ እየበላ ቢሆንም ማለት ነው ሌላው ሶስተኛ ጥያቄ ጾመኛ ቢኳል ሽቶ ቢያሸት እንግዲህ በባለፈው ፕሮግራማችን በሰፊው አይተነዋል ጾመኛ ቢኳል ችግር የለውም በአይኑ ወይም በጆሮ ውስጥ ጠብታን ቢጨምር ችግር የለውም የጠብታው ጣዕም ራሱ በጉሮሮ ውስጥ ቢታወቀው እንኳ ይምጾም አያፈርስም ምክንያቱም ምግብን መጠጥም ስላልሆነ ማለት ነው ይህ ጠብታ እንደዚሁም ደግሞ ምግብና መጠጥም ሊተካም ስለማይችል ሁላችንም እንደምናውቀው የተከለከለው ምግብና መጠጥ ነው ይህ ምግብና የመጠጥ ትርጉም የሌለው ነገር ደግሞ አይከለከልም እንግዲህ አስተያየት ሼክ ኢስላም ብኑ አስተያየት ነው አስቦበት ነገር ግን አስቦበት በአፍንጫው ጠብታ ከጨመረና ወደ ሆዱ ከገባ ግን ጾሙ ይፈርሳል ነቢዩ ለ ሰላት ወሰላም ጾመኛ ካልሆን ከበስተቀር በሚገባ ኢስቲንሻቅ አድርግ ብለዋል በአፍንጫው ውሃ ሲሳብ ማለት ነው ጥንቃቄ ማድረግ አለብን ማለት ነው በተለይ የምግብነት ዘይት ያለባቸውን ሁኔታዎች ነው ከዚሁ ጋር ተያይዞ እንግዲህ ጾመኛ ጥርሱን ማጽዳት ይችላል መዕዩን በመጠቀም ሶፕ ማለት ነው ቱዝ ሶፕ አለ የጥርስ ሳሙናዎችን በመጠቀም ሸዋክ በመጠቀም እንሻላ ጥርሳችንን ማጽዳት እንችላለን ነገር ግን በሚገባ አጽድተን ወደ ውጭ ማስወገድ ይኖርብናል ማለት ነው በተቻለ መጠን አላኩል ሊን ችግር የለውም ማለት ነው የቱስፔስት ምንለዋለ የፈሳሽ ሳሙና የጥርስ ሳሙና ያንን ሁሉ ተጠቅመን ጥርሳችንን ልናጸዳ እንችላለን ማለት ነው ሽቶም ልክ ተመሳሳይ ህክም ነው ችግር የለውም ጠዋትም ይሁን ከሰዓት ልንጠቀም እንችላለን ያው ሴት ላይ ግን ያው ሁላችንም እንደምናውቀው ሽቶን መጠቀም እንደሌለብን ሁላችንም ማወቅ አለብን ሽቶ ተነፍቶ ወደ ውጭ መውጣት ያው በሴቶች ላይ የዝሙትን ተግባር ሊያላብስ እንደሚችል ነው ነቢዩ ለ ሰላት ወሰላም ዛኒ ናት ወይም ዝሙተኛ ናት ብለዋል እንግዲህ ሽቶ ተቀብታ ምትል ከሴቶች ጋር ቢሆንም ሴቶች ጋር ቢሆንም ራሱ ተቀብታ የወጣች ከቤቷ በቃ ይሄን ነው መያዝ ያለብን ወንድ ጋር ቢሆን ዘመዶች ጋር ከቤቴ በመኪና ተሳፍሬ ቢሄድ ማግራራት አይጠበቅም እዛው ባልሽ ቤትሽ ስትቀመጪ ለባልሽ ተበጃጅለት በቃ ይህን ትምህርት ነው መያዝ ያለብን ውዶቼ አንዳንድ ቡኹሮች እንግዲህ አንዳንድ ዑለማዎች ጥንቃቄ ማድረግ አለብን ነው የሚሉት በአፍንጫ ሲሳብ የራሱ የሆነ ንጥረ ነገር አለውና ጾሙን ሊያበላሽብን ይችላል ንጥረ ነገር አለው የሚሉት ነገር አለ እንግዲህ አንዳንድ ቡሁሮች ላይ እዚያ ላይ ጥንቃቄ ጾም ሊያፈርሱ የሚችሉበት ሂደት ስላለ እዚያ ላይ ጥንቃቄ ማድረግ ይኖርብናል ዑለሞች እንግዲህ ሳይንቲስቶች ተመራምረው እዚያ ውስጥ አንዳንድ ንጥረ ነገሮች አሉ ነው የሚሉትና እዚያ ላይ ትንሽ ጥንቃቄ ያስፈልገዋል ለዚያም ነው አንዳንድ ዑለሞች ቡሁር ጾምን ሊያፈርስ ይችላል የሚሉበት ሂደት ያለው ከዚያ ጋር እንትገነዘቡ ትፈልጌ ነው ኢንሻአላህ አራተኛ ጥያቄ እንግዲህ ምናልባት ከስም በሽታ ጋር ተያይዞ ነ አየር የሚያጥረን ብዙቶች አሉ እና በዚህ ሂደት እንግዲህ ቬንቶሊን ወይም ሌሎች በአየር መልክ ኤርፍሬሽ በመሳብ አየር በመሳብ የትንፈሳ ብሬዚንግ ሲስተማችንን ለማስተካከል የምንወስዳቸው የትንፋሽ መድኃኒቶች አሉና እነዚህ እነዚህ ነው ጾምን ያበላሻሉ ወይ የሚል ነው እነዚያ ችግር የለባቸውም ተኖ የሚያልቅ ነው በነገራችን ላይ እዚሁ ስናስገባው እዚሁ ሳምባ አካባቢ ላይ ያሉትን ችግሮች አስተካክሎ በትነት መልክ የሚያልቅ ነው ወደ ሆዳችን የሚደርስ ነገር አይደለም ስለዚህ ጾመኛ መጠቀም ይችላል አያበላሽበትም ሲጀመር ያው የትንፋሽ ችግር ለማስተካከል ስለሆነ ወደ አፍ የሚነፋው ችግር የለውም መጠቀም እንችላለን ማለት ነው ሌላው አምስተኛ ጥያቄ እንሻላ ደምን በሚመለከት ነው እንግዲህ ለምሳሌ ከድድ ሲዋክስ እናደርግ የሚወጣ ደም ይኖራል የተለያዩ ደሞች አሉ እንሻላ እስኪ ደምን በሚመለከት የተወሰነ ነገር ልበል ለምሳሌ ከድድ የሚወጣ ደም ጾምን ያፈርሳል እንዴ የሚል ጥያቄ አለ ከድድ የሚወጣ ደም ጾምን አይጎዳም ነገር ግን በተቻለው መጠን ከማዋጥ መጠንቀቅ አለብንኛ ወደ ውጭ ነው ማስወገድ ያለብን እንደዚሁም ነስር ቢወጣውና ከማወጥ ቢጠነቀቅ በዚህ ምንም የለበትም ቀባ የማውጣት ግዴታም የለበትም አንድ ሰው ነስር ቢያነስረው በተቻለ መጠን ነስሩ ወደ ውስጥ እንዳይገባ ማለት ነው አላኩሊ ችግር የለበትም ጾሙን ነው ነው ያው ቢገባ ኢቨን ማለት ነው ወደ ውስጥ እንዳይገባ ብቻ መጠንቀቅ ነው ሌላው እንደዚሁ አሁንም ከደም ጋር ተያይዞ አንድ ሰው ጥርሱን ቢነቀልና ጥርሱ ቢደማ ጾሙ እንዴት ነው ነው ጥርስ መነቀልና በመሳሰሉት የሚወጣ ድም ጾምን አያፈርስም በመታገምም እንደዚሁ የሚወጣ ድም ጉዳት ስለማያስከትል በእሱ ሰበብ ጾም አይበላሽም ነው አሁንም ከደም ጋር ተያይዞ ያለ ጥያቄ ያለ ስድስተኛ ጾመኛ ሰው ደሙን ማስመርመሩ እንዴት ይታያል ጾሙ ውስጥ ይፈርሳል ወይ ነው እንዲ አንድ ሰው ይታመማል ቤት ደም ቢሰጥ ያለው ህክም ምንድን ነው ጾመኛ ሰው ለማስመርመር ብሎ ደሙን ቢሰጥ ጾሞ አይፈርስም ሐኪም ለምርመራ የበሽተኛውን ደም ሊፈልግ ይችላል እና ማለት ነው ሁላችንም እናቃለን እናም ያው ጾሞ አይፈርስም የሚወጣው ደም ትንሽ ስለሆነ በዋግምት እንደሚወጣው ደም ጉዳት አያደርስም ማለት ነው ስለዚህ አያፈጥርም ሰውየው ማለት ነው በመሰረቱ ያው የጾም መኖር ስለሆነ ሸሪአዊ በሆነ ማስረጃ እንጂ ፈርሷል ማለት አንችልም በዚህ ትንሽ ደም መውጣት ጾም ይፈርሳል የሚል ማስረጃ ደግሞ የለም ለሌላ በሽተኛ ሰው ለመስጠት ሲባል ከጾመኛው ብዙ ደም ከተወሰድና መታገም የሚያደርሰውን ያህል በአካሉ ላይ ጉዳት ቢያደርስበት ጾሙ ይፈርሳል ለምሳሌ አንዳንድ ሰዎች የደም አነስ ይኖርባቸዋል ና ለእነዚህ ሰዎች ደም ልንሰጥ እንችላለን በዚያ ቅጽበት እንግዲህ እኛም ልንዳከም እንችላለን ማለት ነው አቅም ልናጣ እንችላለን በዚህ ጊዜ ው ጾማችን ይበላሻል ማለት ነው ጾሙ ይበላሻል ነው ያው ውዶች እንዲገባችሁ ብዙ ደም ከሰጠ አቅም ያጣል ለምሳሌ ምናልባት ደም ለግሳችሁ የምታውቁ ከሆነ እዚያው ሜሪንዳ የተለያዩ ምግቦችን ፈጥነ እንድንመገብ ይታዘዛል አንድ ሰው ደም ሲሰጥ ስለዚህ የግድ ማፍጠሩ ግድ ነው አንድ ሰው ደም ሲሰጥ ከዚያ ጋር ተያይዞ ነው እንግዲህ ብዛት ያለው ደም ከለገዘ ጾሙ ይበላሻል የምንለው ከዚህ ጋር ተያይዞ ሁላችንም ልንገነዘብ የሚገባው ነገር ምንድን ነው አንድ በሽተኛ አለ ከእኛ ደም ፈልጓል እስከ ፊጥራ ሰዓት በሽታው ሊያቆየው አልቻለም የእኛ ደም አስፈለገው ስለዚህ ረመናችንን አፍጥረን አፍርሰን ማለት ነው ለሰውየውን ህይወት መታደግ አለብን በኋላ ላይ ቀዛ እናወጣለን ማለት ነው ምክንያቱም ሰውየው ሊሞት ነው ይህንን ደግሞ እኛ መከላከል ግድ ይለናል ማለት ነው በአቅማችን አላህ በህይወት ትቆያለህ ካለው የእኛ እንደም መለገስና ሰውየውን በህይወት ሰርቫይቭ የሚያደርግበትን እድል ማመቻቸት ግድ ይለናል ማለት ነው እንሻላ ሌላው እንሻላ ስድስተኛ ጥያቄ ይቀርባል ብዙዎቻችን የምንፈጽመው ስተት ነው የምንደናገጥበትም ችግር ነው ጾማችንም ላይ ጥርጣሬ የሚያሳድርብን በጣም ትልቅ ችግር ነው ጾመኛ ሰው ለምሳሌ በውሃ ሲጉመጠመጥ ወይም በአፍንጫ ውሃ ሲስብ ስኒሻ ሲያደርግ ማለት ነው በመጥመጣ ና ጊዜ ሳናስበው ውሃ ሊገባብን ይችላል እንዴት ነው ጾማችን ተበላሽ ወይስ ምን ይብቃን ብለን ብዙ ጊዜ የምንጠራጠርበት ጊዜ አለ ሲጀመር ጥንቃቄ አስፈልገዋል ነብዩም ተናግረዋል ቀደም ባለው ሐዲስ ተናግር ያለው በፕሮግራሞቻችን ላይ እንግዲህ ስቲንሻቅ ሲደረግ ረመን ካልሆነ ጾም ላይ ካልሆነ በቀር ያው በጣም ጥንቃቄ እንደሚያስፈልገው ተናግረዋል እንግዲህ ዑለሞች ሲመልሱ ምንድነው ነው ጾመኛ ሰው ሲመጥመጥ ወይም ሲያደርግ ውሃ ወደ ወዱ ቢገባ ጾም አይፈርስም ለምን አስቦበት አይደለምና ሳታስብበት ከሆነ ችግር የለውም አስበሽበት ከሆነ ግን ጾሙ ተበላሽቷል ማለት ነው አላህ በሱረት ላሕዛብ በግልጽ አስቀምጦታልና ወለይሰ አለይኩም ጁናሁን ፊማ أقطأتم ብሂ ወላኪን ما تعمدت قلوبكم إلى በተሳሳታችሁት ነገር ችግር የለውም። ነገር ግን ልቦናዎቻችሁ አውቃችሁት በሰራችሁት ኃጢአት አለባችሁ ይልናል በስረቱ ልሕዛብ አንቀጽ አምስት ላይ ስለዚህ የኛ የራሳችን አእምሯችን ያውቀዋል ሳታውቅ ከሆነ የገባብሽ ጾምሽን ቀጥ ቀዳም የለብሽ ማለት ነው አውቀሽ ከሆነ ግን የሳብሽው እየደጋገምሽ አይ ችግር የለውም በሚል ሂሳብ በቃ ልብሽ እያወቀ ስህተቱ ከተፈጸመ ግን ጾሙ ይበላሻል ማለት ነው ሰባተኛ ጥያቄ ሰውየው አየር ማረፊያ ያለ ፀሐይ ጠልቃ አዛንም ተደረገና ፈጠረ ብዙዎቻችሁ እንግዲህ ጉዞ ላይ የሚያጋጥማችሁ ችግር ነው ይሄ በኋላ ላይ ጉዞ ላይ ያለ ምናልባት ፕሌን ላይ አውሮፕላን ላይ ሆኖ ወይም በባስ እየተጓዘ እያለ ፀሐይ ያያል ማለትም ወደ ሌላ ሀገር ላይ ሊሄድ እየሆነ ስለሆነ ማለት ነው ያንን ከተፈጠረበት አገር ክልል ወጥቶ ሌላ አገር ክልል ውስጥ ሲገባ ፀሀይ አየ እና ምን ያርግ ከምግብ ራሱን ይቆጥብ ወይስ በዛው ምግቡን እየበላ ይቀጥል ምን ይሻላል ጾም ውስጥ እንዴት ነው እዚህ ላይ እንግዲህ ዑለሞች የመለሱት ነገር ምንድን ነው ኢምሳክ አይገደድም ማለትም ማቆም አለብህ አይባልም ምግቡ ማለት ነው መሬት ላይ ያለ እሱ እዚያ ውስጥ ኤርፖርት ውስጥ እያለ ፀሐይ ጠልቃ የፍጡር ጊዜ ደርሶ ነው በስርዓቱ ያፈጠረው ስለዚህ እሱን አይመለከትም ማለት ነው ያ ጉዳይ ሰውየው አየር ማረፊያ እያለ ፀሐይ ጠልቃ ካፈጠረ ቀኑ አክትሞለታል ማለት ነው ቀኑ ካከተመለት ደግሞ ያው ይምሳክ ግዳ አይሆንበትም ያው በቀጣዩ ቀን ረመባል ላይ የሚቀጥለው ቀን ላይ ካልሆነ በቀር ችግር የለውም ማለት ነው ምክንያቱም ሰው ያፈጠረው ሸራዊ በሆነ ማስረጃ ስለሆነ ማለትም ፀሐይ ገብቶ አይቶ በትክክል ስለሆነ ምናልባት የሀገር ደግሞ አንዳንድ ሀገር ላይ እንደዚህ የፀሐይ አወጣጥ አገባቡ ትንሽ የሚፋለስበት ሂደት ስለሚኖር ምናልባት እሱ በነበረበት አገር አግባብ ጾመኞች አፍጥረዋል እሱም የማፍጠር መብት ስላለው ማለት ነው ስምንተኛ ጥያቄ በጣም ወሳኝ ጥያቄ ነው በባለፈው ትምህርታችን ላይ የተወሰነ ዳሰስ አድርጊዋለሁኝ ጾመኛ ቅርሻቱን ወይም አክታውን ቢውጥ ሁክሙ ምንድን ነው ይሄ በጣም ብዙዎቻችን የሚያጋጥምን ጉዳይ ነው ዑለሞች በዚህ አጀንዳ ላይ እንግዲህ ምን ብለዋል ቅርሻት ወይም አክታ ወደ አፍ ከመድረሱ በፊት ቢዋጥ ጾም አያፈርስም ይላሉ በዚህ ላይ ይተውታል ማለትም እዚያው ስበን ወደ አፋችን ሳናመጣው እዚያው ለምሳሌ እዚህ ጉሮሯችን አካባቢ ላይ ያለውን ብንውድ ወይም ቅርሻት ምናልባት አንዳንድ ሰዎች በግሳት ምክንያት ያገሳንና ወደ አፋችን ሳይመጣ እዚያው የሚዋጥበት ይለታለና እንደ ብስና ነገር እነዛአለ ማለት ነው እና ወደ አፋችን ሳይመጣ ከተዋጠ አያፈርስም ይላሉ በዚህ ላይ ያለው አቋም አንድ ነው ወደ አፍ ከገባ በኋላ ማዋጥን በተመለከተ ግን ዑለሞች በሁለት ተከፍለዋል እዚሁ ልባችን አካባቢ ላይ ጉሮሯችን አካባቢ ላይ ባለው ነገር ላይ በቃ አያፈርስም ነው ሁሉም ዑለሞች አስተያየት ማለት ነው ነገር ግን አኽታውን ስበን አምጥተን አፋችን ላይ ያለ ዚህ ምላሳችን አካባቢ ላይ ና ያንን ማዋጥ ግን ከፊሎቹ ከምራቅ ጋር በማመሳሰል አያፈርስም ብለዋል ምራቅ ማዋጥ ያው ስለማያፈርስ ማለት ነው እንግዲህ በነገራችን ላይ ምራቅ ተጠራቅሞ ቢዋጥ እንኳ ጾምን አያበላሽም ያበላሽም ይሄ ኦለሞች ልዩነት የለውም ነገር ግን እዚህ ላይ እንግዲህ ግማሾቹ ደግሞ ያው ያፈርሳል ያሉበትን ምክንያት አሳማኝ አይደለም ኦለሞች ልዩነት ካሳዩ መመለሻችን ሁሌም ቁርአንና ሐዲስ ነው ጾምን ያበላሻል ወይም አበላሽም ብለን ከተጠራጠርን አስሩ መሰረቱ አለመበላሽቱ ነው ይሄ ጉዳይ ማለት ነው ማስረጃ እስከለለው ድረስ አኽታን ማዋጥ ወደ አፍ አምጥቶ ማለት ነው አፍ ላይ አጠራቅሞ ማዋጥ የግድ ማስረጃ ከሌለው አለማበላሸቱ ነው አስሉ መሰረቱ የሚሆነው ማለት ነው ስለዚህ ዑለሞች ምን አሉ በተለሺ ሁሰሚን አኽታን ማዋጥ ጾምን አያበላሽም ይላሉ ግን ይህንን እኛ መፈጸም የለብንም በተሻለ መጠን አኽታን ማስወገድ በጣም ተገቢ ይህን ነው ለዚህም ነው ብዙ ዑለሞች የተለያዩ የፊክህ ምሁራኖች አህታ ጾምን ያበላሻል የሚሉበት ሂደት አለ ይሄ ለመጠንቀቅ ያክል ነው ምን ያክል ትልቅ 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 ጥንቃቄ የሚያስፈልገው ወር ስለሆነ ማለት ነው እኔ መመክረይ ነው በተቻለ መጠን አለማዋጥ ነው ምናልባት ሳናቀው ከገባ ግን ጾማችን እንዳልተበላሸ ሁላችንም ግንዛቤ ልንወስድ ይገባል ማለት ነው ዋናው ነገር ሰው የዋክታውን ከታች ወደ ላይ ባይስብ ይሻላል በጣም ብዙዎቻችን ነው ችግራችን ነገር ግን ወደ አፍ ከመጣ ጾመኛ ቢሆንም ባይሆንም መጥፋት ይሄ ትልቅ ትምህርት መሆን ሊገባው ይገባል በሁላችንም ልንይዘው የሚገባው ነገር ይሄ ነው ነገር ግን ያው ጾምን ያበላሻለ ማለት ግን ማስረጃ ያስፈልጋል በጣም ትልቁ ትናችን ነው ማለት ነው ስምንተኛ ጥያቄ እንሻላ ቀዳ ያለበት ሰው ስድስቱን ሸዋል ጾም ቢጾም እንዴት ይታያል ነው እዚህም ላይ እንግዲህ ጥንቃቄ ያስፈልጋል ነቢዩ ስለ ላሁ ለ ወሰለም ያሉትን ሐዲስ በሚገባ መራት አለብን ረመንን የጾመ ከዚያ ምሱን አስከትሎ ከሸዋል ስድስት ቀን የጾመ ሰው አመቱን ሙሉ እንደ ጾመ ይቆጠራል ብለዋል ረመንን የጾመ ነው የሚለው ሰውየው እጊዜ የረመባን ቀጧ ያለበት ከሸዋል ስድስቱን ቀን ከጾመ የጾመው ከረመዳን በፊት ነው ወይስ በኋላ የሚል ጥያቄ ይመሳል ለምሳሌ ሰውየው ከረመን ሀ አራት ቀን ብቻ ጾመ እንበል ስድስት ቀን ቀ አለበት የስድስቱን ቀን ቀ ከማውጣቱ በፊት ስድስቱን የሸዋል ጾም ቢጾም ረመንን ጾመ ስድስቱን የሸዋል ጾም አስከተል አይባልም። ለምን የረመን ጾም እስካልተሟላ ድረስ ረመንን ጾሟል አይባልምና እና ነው የሚሉት ዕለሞቻችን ስለዚህ ክፍተት ካለብሽ ሸዋል ሰላሳ ቀን አለሽ እንሻላ ስለዚህ ያለብሽን ቀዳ መጀመሪያ ጨርሽ ከጨርሽ በኋላ ስድስቷን ቀን ሸዋል እስካለቀ ቀን ድረስ ታገኛታለሽ መጾም ትችላለሽ ማለት ነው ስለዚህ አጅሩን አናገኘውም ማለት ነው ቶቼ ጥንቃቄ ያስፈልጋል በመጀመሪያ ቀባውን ልናፋጥንና የአላህን ሐቅ ልንከፍል ግድ ይለናል ማለት ነው ዘጠነ ጥያቄ እንሻ አላህ ሰውየው በረመን ውስጥ ታሞ ቢያፈጥርና ረመን ገብቶ ከአራት ቀን በኋላ ቢሞት ቀዳ ይወጣለታል ወይ የሚል ነው አንድ ሰው የያዘው ድንገተኛ በሽተኛ ከሆነና ለሞት እስከሚያበቃ ድረስ ከቆየበት ከእርሱ ላይ ቅጦ ማውጣት አስፈላጊ አይደለም በቃ ኮማ ውስጥ ገባ ረመን ውስጥ ራሱን ሳተ ምንም ማድረግ አይቻልም በዚያው አላ ውሳኔ አላ ውሳኔ የሆነና ለሞት በቃ ረመን ውስጥ እያለ የቀባ ያለበትም ወመን ካነ مريضا او على سفر فعده ምን ايام اخر ይላል አላ ስብን ተላ በቁርኑ በሽተኛ በጉዞ ላይ የሆነ ሰው ከሌሎች ቀኖች በቁጥሩ ልክ መጾም አለበት ይላል የመዳን ተስፋ ካለው ነው እንግዲህ በዚያው ግን ኮማ ውስጥ ኖ ራሱን ሳያውቅ ረመንም ውስጥ ቢሆን በዚያው ከሄደ ያው ቀዶ አይኖርበትም ማለት ነው ባፈጠረው ልክ እንግዲህ በሌላ ጊዜ መጾም ግድ የሚሆንበት የመዳን ተስፋ ካለው ነው መጾም ከመቻሉ በፊት ከሞተ ግዴታ ይነሳለታል በእርሱ ላይ የጾሙ ቀዷ ግዴታ የሚሆንበት ጊዜ አልደረሰም ና ለምሳሌ ልክ አንድ ሰው በሸዕባን ሞር ውስጥ የሞተ ሰው ላይ ረመን አለበት እንደማንለው ሁሉ እሱም ለረመን አልደረሰም ሲጀመር በቃ ትልቅ በሽታ ውስጥ ገባ ትልቅ ኮማ ውስጥ ገባ ማለት ነው ሲጀመር በሽታ የመዳን ተስፋ ከሌላቸው በሽታዎች አንዱ ከሆነ ራሱ ቀዷ ሳይሆን ያለበት ይሄ ሰው በእያንዳንዱ የጾም ቀን ሚስኪን ማብላት ነው ነገር ግን ያለፈ ቀዷ ካለባቸው ቤተሰቦቻችን ቀዳ ካለባቸው እኛ ቀዳውን ማውጣት ይኖርብናል ማለት ነው ወይም ምስኪን ማብላት እንችላለን ማለት ነው ቶች ዘጠነኛው ጥያቄ ብዙዎቻችሁ ጥያቄ ነው እንግዲህ ሰውየው የአንድ ቀን ረመን ቀ ያለበት ቀጣዩ ረመን ቢገባ ምን ማድረግ አለበት እንግዲህ የአንድ ቀን ነው ይሄ ጥያቄ የተጠየቀው የብዙ ዓመት ራሱ የብዙ ቀን ጾም ብዙ ብዙቶች አላችሁእና ሁለት ሶስት ረመባን ሁሉ የሚያልፈዋልና ይሄ ነገር እንዴት ነው የሚል ነው ይሄ ትልቅ እስቲ ክፋር ተውበት የሚያስፈልገው ተግባር ነው በተለይ አላህን አንፈራ ሞቶች አንድ ረመን አለፈ ሁለተኛ ረመን አለፈ ሶስተኛ ረመባን መጣ እዚህ ድረስ ሁሉም የምናቆያለን እየተደራረበ እኮ ስብን እኛ ልባችን አላህን አይፈራም በጣም የሚገርም ነው እስኪ ዘንድሮ እንግዲህ እንቀር አላህን ተጸጽተን መለመን አላህን ይቅር እንዲለን አላህን መማጸን አለብን ይህ ትልቅ ወንጀል ነው ቶ ብዙዎቻችሁ የምትፈጽሙት እስተት ነው አላህ በቁርአኑ እንግዲህ ያለው በሱረቱ ልበቀር አንቀጽ 185 ላይ ፈመን ሸሂደ ሚንኩም ሸህረ ፈልየሱም ነ ያለው ወሩን ያገኘ ይጹ አለ ወመን ካነ መሪዳን አው ዓላ ሰፈሪን ፈዒደቱ ሚን አያሚን ኡኸር እንግዲህ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎቹ ቀኖች በቁጥሩ ውልክ መጾም አለበት አለ በቃ ለበሽተኛ ለመንገደኛ ብን በግልጽ የመጣው ማለት ነው የተግራራው ሰው ያለው እነዚያም ግን ያለፋቸውን አመቻችተው በዚያው አመት ሊጾሙ ግድ ይላቸዋል ማለት ነው ስለዚህ ቀዳ ግድ ነው ከፋራ የሚባል ነገር የለም በከፋራ ማካካስ ጤነኛ ሰው ከበሽታው የመዳን ተስፋ ያለው ሰው ይሄን ነገር ማስተካከል ይኖርበታል ማለት ነው አንዳንድ ዑለሞች እንዲያውም አንድ ሰው ባዘገየበት ልክ ከፋራ መክፈል አለበት አንዳንድ ሚስኪን በየቀኑ ማብላት አለበት ቀን እያወጣ የሚሉበት ሂደት አለ አላኩሌ ሊን ይሄ በዑለሞች መካከል እንግዲህ ግማሾቹ ማውጣት አለበት የለበትም የሚሉ ዝግብ ስላለው ቀ ግን ለምን የአስ ዓመት አይሆንም ፈጥነሽ መክፈል አለብሽ በጣም ትልቅ ወንጀል ነው ይሄ ትልቅ ጥንቃቄ ያስፈልገዋል ብዙዎቻችን የምንስተው ጉዳይ እና ጥንቃቄ ያስፈልገዋል ነው ምለው አላህን ልንፈራ ግድለናል የሚል መልእክት ማስተላለፍ ፈልጋለሁ ማለት ነው የዛሬው ትምህርታችን እንግዲህን ይመስላል ሰላሙ አለይኩም ረመቱላ ወበረካቱሁ